እና አንድ የምትመልስልኝ ጥያቄ ኢየሱስ ክርስቶስ ከማርያም የተወለዱ ወንድምና እህቶች አሉት የስጋ ወንድምና እህቶች አሉት የሉትም የሚለው ነው። እሱን ከመለስክልኝ በኋላ ሌሎች ጥያቄዎችን ደግሞ እያዘጋጀሁ እጠይቃለሁ። ኦራይት እሺ። የአዲሱ መደበኛ ትርጉም ነው። ዮሐንስ ወንጌል ምዕራፍ 3ን እያብራራን ቁጥር 8ን በምን መልኩ ያብራራል? መንፈስ ቅዱስ ኃያል ነው፣ የሰውን ልብ ቢንጎ በማደስ የሰውን ልብ በማደስ ረገድ ባሻው መንገድ ይሰራል። አዲሱ መደበኛ ትርጉም ሲናገር ፈረሰ ይላል፣ የድሮ እትም ሲናገር ደግሞ ወደቀ ይላል። አሜን ነው ወይ? እኔ እኮ ሁለተኛ ላይ አዲሱ መደበኛ ላውጣ ስትል ዳኒ እንደዛ መከራውን ሲያይ አልገባኝም ነው። ለምን ፈራው ላለው ለካ መጀመሪያ ቦምብ አፈንድተ ነው። ቢንጎ በላቸው እኮ እስቴ ነው ቢንጎ የበላቸው እንዴ? እኔ በጣም መከራውን አየ ዳኒ እና እንዳይከፈት ማለት ነው። አላስወራ ይላል፣ አላስከፍት ይላል፣ በግድ ነው ከፍ ራሱ ያደረገውና ለምን ፈራ ያን ያህል እንዲህ እንትን እያልኩኝ አላየሁትም ነበር አዲሱ መደበኛንም እና ከዛ ለካ መጀመሪያ ቦምብ ስላፈነዳ ያ ከሚደገም እንዲህ ባረግ ይሻላል ብሎ ነው ለካ። ያሳዝናል። ለማንኛውም እሱ እናየዋለን። እሺ ኃይሌ ይሰማል? ፕሮቴስታንት ጓደኛ አለ አብሮኝ ብለህ ነበረ መሰለኝ። አንተ ነው መሰለኝ። ሰላም፣ እንዴት ናችሁ? አኪ ይመስገን አምላክ። ሰላም ለእናንተ ይሁን። እግዚአብሔር ይመስገናለን። እኛ ሰላም ነን። ያው እኛ እንዳጋጣሚ ሆኖ የእናንተ ስትወያዩበት የነበረ እንትን አልሰማንም እና እንዳጋጣሚ ሆኖ አብረን እናያለን። አሁን መጠየቅ አኬን ምናምን ይለኝ ነበረ ብዙ ጊዜና እንዳጋጣሚ ሆኖ አሁን አብረንን አጋጣሚ ልንጠቀምበት ነው። እሺ እሺ፣ ይቻላል። እዚሁ ርዕስ ላይ ቢሆን ደግሞ በጣም መልካም ነው። ካልሆነ ያው ችግር የለም። እንዳጋጣሚ ሆኖ ሩሱን እኛ አልሰማንም። እዛ ነዳኒ ቤት እኛ አልነበርንም። ወይ ትንሽ ከአንድ 10 ደቂቃ በኋላ እንገባለን። ችግር የለም። እሺ ቆይ እስኪ እንቀበላቸው አንድ እንደ ይችኛዋን ጋይስ። እሺ ጠይቁ። ሰላም ለአንተ ይሁን ብሩስኪ። እሺ ዛሬ እንኳን ልጠይቅ የፈለግኩት ያው የተለያየ የምጠይቀው ርዕስ አለኝ። ነገር ግን ያው አሁን አጋጣሚ ስለገባንና ዝም ብዬ አንድ ጥያቄ ብቻ ላደርስን ያው ከዚህ ርዕሱ ውጪ ነው የሚሆነው። እና አንድ የምትመልስልኝ ጥያቄ ኢየሱስ ክርስቶስ ከማርያም የተወለዱ ወንድምና እህቶች አሉት የስጋ ወንድምና እህቶች አሉት የሉትም የሚለው ነው። እሱን ከመለስክልኝ በኋላ ሌሎች ጥያቄዎችን ደግሞ እያዘጋጀሁ እጠይቃለሁ። አክቹዋሊ አለኝ ጥያቄዎችን እጠይቃለሁ፣ እገባለሁ፣ በራሴም እገባለሁ። አጋጣሚ ስላልከፈትኩኝ ነው። አዎ እንግዲህ አሁን ምንድን ነው ጌታችን ኢየሱስ ከማርያም የተወለዱ ወንድሞች የስጋ ወንድሞች አሉት ወይ የሚል ነው። ከማርያም የተወለዱ ወንድሞች የሉትም። ወንድሞች አሉት ግን ከማርያም የተወለዱ ግን አይደሉም። አሁን መጽሐፍ ቅዱስ አየ ወንድሞች የሚላቸው አሉ። ወንድሞች የሚል ስላለ ወንድሞች ብለን እንቀበላለን። ከማርያም የተወለዱ የሚል ግን የለም መጽሐፍ ቅዱስ ላይ። ስለዚያ ከማርያም የተወለዱ የሚለውን አንቀበልም ማለት ነው። መጽሐፍ ቅዱሳችን ላይ እመቤታችን ጌታ ኢየሱስን እንደወለደች ተጽፏል። ከዛ ውጭ ግን ሌሎችን እንደወለደች አንድም ቦታ አልተጻፈም። አንድ ቦታም ማለት ነው እመቤታችን ለጌታችን ኢየሱስ እናት ተብላለች። ለሌላ ሰው ግን ለአንድም ሰው እናት አልተባለችም። ለአንድም ሰው እመቤታችን ለአንድ ሰው ከኢየሱስ ውጭ እናት አልተባለችም። ኦኬ ለአንድ ሰው ተብላለች። ለአንድ ሰው ከጌታችን ውጭ ለማን ነው የተባለችው? ዮሐንስ ወንጌላዊ። መቼ? ጌታ ኢየሱስ ሲሰቀል እናት እናትህ ከዛ አንጻር ነው ከተባለችም እናት ከተባለችም ልክ እንደዚህ ነው። ልጅ ሲባልም ኢየሱስ ልጅ ነው። ከዛ ውጭ ግን ለእመቤታችን ልጅ የተባለ ከጌታችን ኢየሱስ ውጭ ማንም የለም። ስለዚ አሁን ተመልከት፣ ከጌታችን ኢየሱስ ውጭ ለእመቤታችን ልጅ የተባለ አንድም ከሌለ፣ ከጌታ ኢየሱስ ውጭ እመቤታችን ለአንድም ሰው እናት ካልተባለች፣ አንድ ጥቅስ ላይ እናት ካልተባለች። ይህ ብቻ ደግሞ አይደለም። በመጽሐፍ ቅዱሳችን ላይ እመቤታችን ወለደች ካልተባለ ከኢየሱስ ውጭ ኢየሱስን ወለደች ተብሏል። ከእሱ ከኢየሱስ ውጭ ግን ወለደች የሚል ግን አንድም ጥቅስ ከሌለ ዘንድ ከእመቤታችን የተወለዱ ወንድሞቹ ናቸው ብሎ እንደዛ ብለን እንድንናገር የሚያስደፍረን ነገር አይኖርም።
ሰው ከዛ አንጻር ልናየው ይገባል። እሺ ግን አሁን እዚህ ላይ ማቴዎስ 13 ላይ ብታወጣ ማቴዎስ 13 ከ54 ጀምሮ ብና ላምባባት እሺ ወደ ገዛ እስኪ ገረሙ ድረስ በመክራባቸው ያስተምራቸው ነበር እንዴም አሉ። ይሄን ጥበብና ተአምራት ይከወዲት አገኘው ይሄ የጻራቢው ልጅ አይደለምነ እናቱስ ማርያም ተባለ ለምነ ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምነ እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምነ እንኪያስ ይሄን ሁሉ ከወዴት አገኘው? ተሰናከሉበትም ኢየሱስ ግን ነቢ ከገዛ ሀገሩ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ያው ይሄ ክፍል የሚያስረዳው በገዛ ሀገሩ ነቢ እንደማይከበር ነው እና እዚህ ጋር ደግሞ በደንብ ግልጽ ሆኖ እንደሚታየው እናቱ ማርያም ነች የጻራቢው ልጅ ደግሞ ዮሴፍ እንደሆነ ያው እንረዳለን በደንብ ክፍሉን እናቀዋለን። ሲቀጥልም ደግሞ ወንድሞቹ ያዕቆብና ዮሳ ስምዖንም እንደሆኑ ይናገራል። እህቶቹስ ብለውም ደግሞ እህቶቹን ይናገራል። ሲቀጥልም በሐዋርያት ሥራ ላይም ሄደን ስንመለከት በሐዋርያት ሥራ ምዕራፍ 2 ላይ ሁሉም ተሰብስበው ከሐዋርያቶቹ ጋር እህቶቹንና ወንድሞቹን ጨምሮ ሲጸልዩ እንደነበረ ይናገራልና በዚህ ክፍል ላይ ወንድሞቹን በጠቅላላ መናገር ከቻለ ማለት ከቻለ ሐዋርያቶቹንም ወንድም ካለ ሐዋርያት ለብቻ ወንድሞቹ ለብቻ እህቶቹ ለብቻና ሁሉንም የተፈጠሩትን ፍጥረቶች በሙላ የተቀበሉትንም ያልተቀበሉትንም ወንድምና እህት ብሎ ከፋፍሎ አይናገርም ነበር። ወንዶችን ሁሉ ወንድም ሴቶችን ሁሉ እህቶች ብሎ ይናገር ነበር። ነገር ግን እዚህ ጋር እንደምንመለከተው ያዕቆብና ዮሳ ስምዖን እንዲሁም ደግሞ ያልተጠቀሱ ስማቸው ያልተጠቀሱ እህቶች እንዳሉት ይሄ ቦታ ያስረዳል። ይሄንን ክፍል እንዴት ታዩዋለ? አዎ አሁን ምን አለ መሰለው እንደሚዋ ወንድሞች ሲባል ነሰሰርሊ የሥጋ ወንድሞች ብለን ያመነ ነው አይደለ? ያው እንግዲህ ወንድሞች የሚል ቃል ስላለ ብቻ ማለት ነው። ወንድሞች የሚል ቃል ስላለ ብቻ በቃ የሥጋ ወንድሞቹ ናቸው። የሥጋ ወንድሞቹ ናቸው ኢነሴንስ ቀጣ ከአንድ እናት ይሆኑ ማለት ነው። ከአንድ እናት ይሆኑ እንጂ የሥጋ ወንድሞችማ አይሁዳውያንም የሥጋ ወንድሞቹ ተብሎ ሊነገርላቸው ይችላል። ኦኬ ወደ ገዛ ወገኖቹ መጣ እንደተባለው ማለት ነው። ሰው ከአንድ እናት የተወለዱ አይነት ወንድሞች ብለን እናስብ ከሆነ ሊትራል ቀጣ እንደዚህ ምንስ ከሆነ ለምሳሌ የጻራቢው ልጅ ይላል አይደለ? አዎ የሥጋ ልጅ ነው የጻራቢው ዮሴፍ ዮሴፍ አይደለም። ነገር ግን ዮሴፍ የማርያም እጮኛ ነው እሱ የታወቀ ነው። እሺ ስለዚህ አሁን ዮሴፍ ልጅ ብሎታል። ግን አይ ቢልም ግን አይ ልጅ ግን የሥጋ ልጅ ግን አይደለም ብለሃል አይደለም። አዎ ወንድሞችም ሲልም እኛም ደግሞ እንደዛ ነው እንደው። አሁን አንተ የጻራቢው ልጅ ሲል አይ ኖ የጻራቢው ልጅ ቢልም በሥጋ ግን የሱ ልጅ አይደለም ልክ እንዳልከው ልጅ የምትለው ቃል ቢጠቀምም ማለት ነው። ልክ እንደዚህ ሁሉ እኛ ደግሞ ምን እንላለን ወንድሞቹ ሲልም ነሰሰርሊ ልክ አሁን አንተ እንደባሰብከው መልኩ የሥጋ ወንድሞች ማለት አይደለም ብለን እናስባለን ወይም እንደዛ ነው የምናምነው። ከምን አንጻር ያልከኝ እንደሆነ አንደኛ ወንድሞች ሲል መጽሐፍ ቅዱስ ላይ የተለያዩ ትርጉሞች ይኖሩታል። ለምሳሌ አብርሃም ሉጥን እኔና አንተ ወንድማማቾች ነን እንደሚለው አጎቱ ሲሆን ማለት ነው። እኔና አንተ ወንድማማቾች ነን ይሏል። ቀጥታ ከአንድ እናት የተገኙ ወንድማማቾች ሆኖ አይደለም። ወይም ደግሞ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ጌታ ኢየሱስ መነሳቱን ሲመሰክር ከ500 ለሚበልጡ ወንድሞች ታየ ይላል። ከ500 ለሚበልጡ ወንድሞች ማለት 500 የሚሆኑ ወንድሞች። ስለዚህ ከአንድ እናት የተወለዱ 500 ወንድሞች ማለት ነው። እንደዛ የግድ እንደዛ ማለት አይደለም። ኢማጂን 500 ልጆች ሙሉ በመውለድ ቢዚ ያለች አንዲት እናት ነበረች የሚል አይነት የሚመስል ነገር እንደዛ እንዳልሆነ እንረዳዋለን። ሰው ወንድሞች ሲል ግዴታ ከአንድ እናት የተወለዱ ማለት አይደለም። አሁን ይህንን ማሳይ ከምን አንጻር ነው? ያው ሌላ ቦታ ላይ ምኮለጅ ስለሚሆና ብቻ ብዬ አይደለም። የምርም ደግሞ የእመቤታችን ልጆች እንዳልሆኑ ከመጽሐፍ ቅዱስ ማሳየት ይቻላል። ያዕቆብና ዮሳን አለ ያነሳል፣ ይሁዳና ስምዖንን እያለ ያነሳል። እሺ በመጽሐፍ ቅዱሳችን ሁለተኛይቱ ማርያም የምትባል እንዳለች ታውቃለህ አይደል? ማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ ለምሳሌ እስቲ አውጣልን። ማቴዎስ ወንጌል ምዕራፍ 28 ቁጥር 1 ማቴዎስ ወንጌል ምዕራፍ 28 ቁጥር 1 አውጣ። ሁለተኛይቱ ማርያም የምትባል እንዳለች ላሳየህ ነው። አውጣው ማን ልበል ግን ስምህን? አይ ስምንትን አውጥቻለሁ። ስምህን ማን ልበል? ስምህን ማን ልበል? ዳግም ይባላል። ዳጊ ዳጊ ከባድ ሰው። እሺ ቁጥር አንድ ላይ እሺ
አዲሱ መደበኛ ትርጉም ነው ያለኝ በሱ ላንብብለ። እሺ አብ ሰንበት ካለፈ በኋላ በሳምንቱ መጀመሪያ ቀን ጎስ ይቀድ ማርያም መግደላዊትና ሌላ ማርያም መቃብሩን ሊያዩ ሄዱ። ያው ግልጽ ነው እዚህ ጋር ሁለት ማርያሞችን እንደተቀሰ ይሄን ልታሳየኝ እንደሆነ ማለት ነው። አዎ ማርያም መግደላዊት እና ምን አለ ሌላዋም ማርያም በመቃብር ሲሄዱ ሊያው ሄዱ። ሌላዋ ማርያም እሺ አዲሱ መደበኛ ትርጉም ሌላዋ ማርያም ብሉታል። እሺ እንዳነበብከልን ከሆነ ዋናው ትርጓሚ ደግሞ ሁለተኛይቱ ማርያም ይላታል። ሰው ሌላዋ ማርያም ወይም ሁለተኛዋ ማርያም የምትባል እንዳለች ታውቃለህ። እሺ አዎ ብዙ ማርያሞችም ይኖራሉ። አዎ አይ አትሊስት አሁን እዚህ ጋር አሁን የጌታችን እናት ማርያም ስትጠቀስ ምን እየተባለች ነው የምትጠቀሰው? ኢየሱስ ክርስቶስ እናት። አዎ ጎበዝ ጎበዝ ልጅ ጎበዝ። አዎ የኢየሱስ እናት እየተባለች ነው እቺኛ ማርያም መቤታችን ስትጠቀስ የኢየሱስ እናት እየተባለች ነው የምትጠቀሰው። ሌሎቹ በአንድም በሌላም መንገድ ሊጠቀሱ ይችላሉ። ሰው መግደላዊት ማርያም እና ሁለተኛይቱ ማርያም መቃብሩ ሊያዩ መጡ ይላል። ይህቺ ሁለተኛይቱ ማርያም ደግሞ ማናት? ዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ወጣ። አሁን ያው መግደላዊት ማርያም እና ሁለተኛይቱ ማርያም ወይም ሌላኛይቱ ማርያም ነው አንድ ላይ የሆኑት። ዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ወጣ። ዮሐንስ ወንጌል ምዕራፍ 19 ነው። ዮሐንስ ወንጌል ምዕራፍ 19 ነው። በኢየሱስ ምንድነው በቅዱስ ሚካኤል ወይ አንድ ይቅርታ አድርግልኝ ዳጊ። ወይኔ አመለጠኝ። አንተ አውልቀው፣ የምር አውልቀው። አንተ ወራዳ ምንድነው? አዎ ሸፈነው፣ እንደዛ ሸፈነው። የት ልመች እንዳረገው ዘናጭ ለሙሉ ፊቱ መነጽር አድርጎ ይመጣል። ማስክ ነው መነጽር። ይሄ ነገር ሙሉ ፊትን እኮ ሸፈነ። ሁለተኛ አላረግም፣ በቃ ሁለተኛ በምታክል ፊት የሀምሳ ብር የሚያክል መነጽር አድርገህ ትመጣለህ። የምን የሀምሳ ብር የሚያክል መነጽር አድርጎ ከችላል። ምንድነው ደግሞ ሀምሳ ብር የሚያክል? አንተ ደግሞ አንዳንድ የምታወራው ነገር ሁሉ በቃ ምንድን ነው ሴንስ የማይሰጥ ነገር። ፊቱ ስሙኒ ነው የምታክለው። ኦ እዛ ላይ በሀምሳ ክልላት እ ሰው ቁጥር 25 ላይ ምን ይላል ዳጊ? በጣም ይቅርታ እንግዲህ መሀል ላይ አቋረጥ ነበር። እሺ በኢየሱስ መስቀል አጠገብ እናቱና የእናቱ እህት እንዲሁም የቀልዮጳ ሚስት ማርያምና መግደላዊት ማርያም ቆመው ነበረ። በዚያም እናቱንና የሚወደውም ደቀ መዝሙር አጠገቧ ቆሞ ሲያያቸው እናቱን አንቺ ሴት ሆይ ልጅሽ ይኸው አላት። ደቀ መዝሙሩም እናቴ ይችው አለው። ከዚያን ጊዜ ጀምሮ ይህ ደቀ መዝሙር እሺ። አሁን ምን አለ መሰለ፣ ይቅርታ ግን አንድ ሰው ኮመንት ላይ ለሰው ክብር ይኑራችሁ የሚል ጥቅስ ቃል አየሁኝ እና መሀል ላይ እንደዚህ ስናወራ ምናምን እናስከፋችኋለን። ገይስ የምትከታተሉትን ዝም ለቀለል አድርገን ስለምናወራ ነው። ባይዚ የሚደብራችሁ ምናምን ከሆነ አሳውቁን፣ እሺ። እናንተን የሚደብርን ነገር እንዳናደርግ ማለት ነው። ያው ዝም ብለን ቀለል ብለን ስለምንገባ ነው። ብዙ ጊዜ የሚደብራችሁ ነገር ሲኖር ብታሳውቁ ጥሩ ነው። በደንብ ግንኙነታችንን በደንብ ጠንካራ እየሆነ ሀሪፍ እየሆነ እንዲሄድ ልንግባባ ስለሚገባ ማለት ነው። እሺ እሺ ሰው ምን መሰለ ዳጊ፣ ምንድን ያለ ቁጥር 25 ላይ በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀልዮጳ ሚስት ማርያም መግደላዊት ማርያም ቆመው ነበር ይላል። አሁን መግደላዊት ማርያም አለች፣ የቀልዮጳ ሚስት ደግሞ ማርያም አለች። ራይት አይደለ? እሺ ጋይስ እሺ ዳጊ፣ አሁን ማቴዎስ 28 ላይ መግደላዊት ማርያም እና ሌላኛይቱ ማርያም ወይም ሁለተኛይቱ ማርያም ተብላ ነበርና ሌላኛይቱ ማርያም ይህቺ የቀልዮጳ ሚስት የተባለችው ማርያም ናት። ይህቺ ማርያም ማናት? አይ ምን መሰለህ አክሊሉ፣ አሁን እዚህ ጋር ስንመለከት የመጀመሪያውን ሌላ ከዚህ ሌላም የተለዩ ብዙ ማርያሞችን ማንሳት ይቻላል ከዚህ መጽሐፍ ቅዱስ ውስጥም ካሉት። ነገር ግን አሁን ቀጥታ ወደዛኛው ወደ ማቴዎስ 13 ላይ የወሰድኩ ምክንያት ቀጥታ ስለ ሌሎች ማርያሞች ግንኙነት ካለው ሰው ጋር ሳይሆን
ከዮሴፍ ጋር የተገናኘ ነው አንደኛ ሁለተኛ ደግሞ ኢየሱስ ክርስቶስ ከዮሴፍ ጋር እንዴት አገናኝቶ እንደሚቀመጥ አላሳየ ነው በታሪክ ውስጥም ያለውን ነገር አሁን ለማሳየት የሞከርኩ ያለሁት ምን መሰለ አንደኛ ሌላኛይቱ ማርያም እንዳለች እነዛ ልጆችም የማን ልጆች እንደሆኑ ላሳየ እኮ ነው ዳግ ኦኬ እነዛ ልጆች ራሱ የማን ልጆች እንደሆኑ ማቴዎስ ወንጌል ምዕራፍ 28 ላይ መግደላዊት ማርያምንና ሌላኛይቱን ማርያምን አሳይቶናል ኦኬ ዮሐንስ ወንጌል ምዕራፍ 19 ላይ መግደላዊት ማርያምና ያቺ ሌላኛይቱ የተባለችውን የቀሌዮጳ ሚስት ማርያም ብሎ አስቀምጧታል ማቴዎስ ወንጌል ምዕራፍ 27 ላይ ደግሞ ተመልከን ያው የመስቀሉ በመስቀሉ ዙሪያና በክርስቶስ ትንሳኤ ዙሪያ ያሉትን ሴቶች ነው ያያየን ያለ ነው እዛ ጋር ያለች አንዲት ማርያም የተባለች ሴት ስላለች ስትገለጽ በተለያየ መልኩ ነው የተገለጸችው ሌላኛይቱ ማርያም የቀሌዮጳ ሚስት ማርያም እስካሁን ያየነው በሁለት መልኩ ተገልጣለች ማቴዎስ 27 ላይ ደግሞ በምን መልኩ እንደተገለጸች ላሳየ ማቴዎስ 27 ቁጥር 56 ላይ እንዲህ ይላል እሺ አንብብልን እሺ ከነርሱም መካከለ ማርያም መግደላዊት ማርያም ያዕቆብና ዮሴፍ እናት እንዲሁም የዘብዴዎስ ልጅ የዮሴፍ ሳይሆን ዮሳ ያዕቆብና ዮሳ እናት ኦኬ ባ አዲስ መደበኛ ትርጉም ላይ ያዕቆብና ዮሴፍ ነው እሺ ዮሳ እናት እንዲሁም የዘብዴዎስ ልጅ ዮሴፍ ይላል የእንት ላይ አይ ያ አጋጣሚ እሺ ወይም በስልክ ላውጣውና ሊሆን ችግር የለም ያው አውጣና ከነርሱም መግደላዊት ማርያምና ያዕቆብና ዮሳ እሺ የጽሑፉ ችግር ነው ዮሳ እናት ማርያም ዘብዴዎስ ብሎታል ያሳዝናል ሳድ አዲስ መደበኛ ትርጉም ዮሳን ዮሴፍ ብሎታል ያዕቆብና ዮሳ የሚል ማቴዎስ 13 ላይ አለ አይደለ እሱን ቀይሮት ዮሳ ሚሮን ዮሴፍ ብሎታል አዲስ መደበኛ ትርጉም በጣም ከባድ ነው እሺ ቀጥል ዳጊ ሌላ ርዕስ እንዳንገባ ደግሞ ከእነርሱ መግደላዊት ማርያምና ያዕቆብና ዮሳ እናት ማርያም የዘብዴዎስ ልጆች እናት ነበሩ ይቺን ብቻ የምትፈልጋት መስሎኝ ነው ይቺን ደግሜ ያነበብኩልህ አዎ የያዕቆብና የዮሳ ይላል አይደል አለ አይደለ ማለት ያዕቆብና የዮሳ ይላል አይደል አዎ አዎ ያዕቆብና የዮሳ እናት ማናት አለ ማርያም እቺ ማርያም ማናት እቺ ማርያምማ የኢየሱስ ክርስቶስ እናት ማርያም ነች አይ ቀደም እኮ ስጠይቅህ ራሱ አንተ ራሱ መልሰህልኝ ነበረ ምን ብለ ድንግል ማርያምን ሲጠቅሳት በምን መልኩ ነው የሚጠቅሳት ብዬ ስጠይቅህ የኢየሱስ እናት ብሎ ነው የሚጠቅሳት ብለህ ነበረ አንደኛ ኢየሱስ የበኩር ልጇ ነው ኢቭን ሌላ ልጅ ቢኖራት ራሱ የበኩር ልጇ እያለ የሌላ እናት ተብላ አትጠራም ሁለተኛ ደግሞ ኢየሱስ በጣም ፊገር የሆነ ሰው ነው ኦኬ በጣም እውቅ ነው ፊገር ነው እሱ እያለ የሌላ እናት ተብላ አትጠራም በርካታ ክፍሎች ላይ የኢየሱስ እናት ተብሎ ተቀምጦ አይተናል ዮሐንስ ወንጌል ምዕራፍ 2 ላይ ሊሆን ይችላል እዚሁ ዮሐንስ ወንጌል ምዕራፍ 19 ላይም አይተናል ምን የሚል የኢየሱስ እናትም ባጠገቡ ነበረች ኦኬ ከዛ ቀጥሎ ደግሞ የቀሌዮጳ ሚስት ማርያም እህ የምንድነው መግደላዊት ማርያም የዘብዴዎስ ልጆችም እናት እየተባሉ ሲጠቀሱ አይተናል ማርያምን ሲጠቅስ ኢየሱስ እያለ ትልቅ ፊገር የሆነው ኢየሱስ እያለ እንዴት ነው ያዕቆብና ዮሳ እናት ልትባል የምትችለው? እሺ ግን እዚህ ጋር ምን ታያለ መሰለ እዚህ ጋር የአጠቃቀሱን ለምን እንደዚህ ጠቀሱ ምናምን ሌላ ኢሹ ሊሆን ይችላል ነገር ግን እዚህ ጋር ሁለት ማርያሞችን ያስቀምጣል መግደላዊ ማርያምና ያዕቆብና ዮሳ እናት ማርያም ብሎ ያስቀምጣል ከዛ ተመልሰ ይሄንኑ የሚደግፍ ቃል የምታገኘው እዛው ቅድም ያነበብንበት ቦታ ነው አንደኛ እቺ ማርያም ሌላ ማርያም ብትሆን የሰፈር ማርያም ብትሆን ወይም ደግሞ ሌላ ማርያም ብትሆን እቺን ማርያም አንስቶ ዮሴፍ ባይ ዘ ወይ ዮሴፍ የማርያም እጮኛ የኢየሱስ እናት ማርያም እጮኛ እንደሆነ ይታወቃል ከዛ ወዲህ ስለ ዮሴፍ ሌላ ማርያም ጓደኛ እንዳለውና እጮኛ እንዳለው አልተነገረንም እኔ እንደዛ አላልኩም አይ እንደዛ አይደለም ሌላ ማርያም እጮኛ አለች እኮ አላልንም እሱ ማለት ለነግርህ እኮ ነው ቢያንስ ግን የያዕቆብና የዮሳ እናት ሌላ ማርያም እንደሆነች ላሳየ ነው ሌላ ማርያም እንደሆነች እኮ ማስረጃ አለኝ ለምሳሌ አሁን ማቴዎስ 27:56 ላይ ያለን ተመልከቱላችሁም ጋይስ በምን መልኩ መመለስ እንደምትችሉም በዛው ላሳያችሁ ግራ መንገዴን ከእነር እሺ ቁጥር 55 ጀምሮ ኢየሱስን ያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ ኦኬ በሩቅ ሆነው ሲመለከቱ መስቀሉ ጋር ማለት ነው በዚያ ነበሩ መስቀሉ ጋር ከእነርሱም ማን ነበረ መግደላዊት ማርያምና ያዕቆብና ዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ አለ ሰው ማን ነበረ እዛ አካባቢ መግደላዊት ማርያም አለች
ፕላስ ደግሞ ያዕቆብና ይሁዳ እናት ማርያም አለች። ከመግደላዊት ጋር አብራት የምትጠራ አንዲት ማርያም አለች። እሱን አንደኛ እዚሁ ዝቅ ብላችሁ ምዕራፍ 28 ቁጥር 1 ላይ ስትገቡ መግደላዊት ማርያምና ሁለተኛይቱ ማርያም ይላታል። እዚሁ የመስቀሉ አካባቢ የነበሩትን ሴቶች ዮሐንስ ደግሞ ሲዘረዝርልን ምን ብሎናል? የቀለዮጳ ሚስት ማርያም ደግሞ ያላታለች። ይኸው እሷ ናት ነው። እመቤታችንማ የኢየሱስ እናት ተብላን የምትጠራው ኢየሱስን የሚያህል ትልቅ ፊገር ስላለ ማለት ነው። አገኘኝ? ስለዚያ ያዕቆብና ይሁዳ እናት የተባለችው ሌላ ማርያም ከሆነች የማቴዎስ ወንጌል ምዕራፍ 13 ላይ ላ ሰደ እና ማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ የአዲሱ መደበኛ ትርጉምን ግን እመጣበታለሁ። አሁን ለአንተ ሳይሆን ለሌሎቻቸው፣ አንተ ሲጀመር እዚህ ውስጥ ያው ችግር የለም። ለምን መቀየር አስፈለገ የሚለውን ራሱ የፕሮቴስታንቶቹ መጽሐፍ ለምን ተቀየረ ይህንን ቃል የሚለውን አንስተን እናያለን። የሆነ የከሰረ ነጋዴ አታስመስሉኝ። አረጋይስ እችን ነገር ላይ አውልቃት እንዴት እላለሁ። የምር ግን የምር እንመለስ። ማቴዎስ 13 ቁጥር 55 እንዲህ ይላል፣ ይህ የጸራቢው ልጅ አይደለምን? ልክ ይህ የጸራቢው ልጅ አይደለምን? ኦኬ ወን እሺ። እናቱስ ማርያም ትባል የለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ? ይኸው ያዕቆብና ዮሳ ተብሏል። ያዕቆብና ዮሳ ግን የማን ልጅ ናቸው? የሌላኛይቱ ማርያም። ለምን ታዲያ ወንድሞቹ ተባለ የሚለውን ይህ ጥያቄ ሆኖ ስለሚነሳ እነግራችኋለሁ። ወንድሞቹስ ያዕቆብና ዮሳ ስምዖንና ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ተሰናከሉበትም ይላል። ስለዚህ አንደኛ አሁን እዚህ ላይ ያሳየኋችሁ የመጀመሪያው ነገር የጸራቢው ልጅ ሲል የዮሴፍ ልጅ እያለ ነው። ምንም እንኳን ልጅ ቢልም ግን ልክ ምንም እንኳን ልጅ የሚለው ቃል ቢጠቀምም ወንድማችን አሁን ዳጊም እንዳለው ግን አይ ልጅ ቢልም ልጅ የሚለውን ቃል ቢጠቀምም ዮሴፍ ግን ልጁ አይደለም ማለት ነው። ለምን? ያውቋል ያው በስጋ ልጁ ስላልሆነ። ልክ እንደዛ ሁሉ ወንድሞቹ ስላለን ብቻ እንደዚሁ በቃ እንደው ብሏል ብለን ብቻም ደግሞ መሄድ አንችልም። ይኸው ልጅ ብሎ እኮ አይደለም ተብሏል። ስለዛ ማጥራት አለብን። ስናጠራ ያዕቆብና ዮሳን የሌላ ልጆች ሆነው አገኘናቸው። የሌላኛይቱ ማርያም ልጆች ሆነው አገኘናቸው። ሰው የእመቤታችን እንዳልሆኑ አየን። ታዲያ ለምን ወንድሞች ይላቸዋል ከተባለ አሁን ይሄ ታሪክ ነው እየተጠየቀ ያለው ታሪክ ስለሆነ ታሪኮች ደግሞ እያንዳንዳቸው እንደ መጽሐፍ ተራ ይዘርዘሩ አይባሉም። መጽሐፍ ቅዱስ ላይ እንደምታውቀው ዳጊ መጽሐፍ ቅዱስ ላይ እያንዳንዱ ታሪክ ይዘርዘር አይባልም። ግን በታሪክ ያገኘነው ግን አንድ ነገር አለ። ሄጌሲፖስ የተባለ አንድ ሰው ምን ብሎ ያስቀምጣል? የቀሌዮጳ ሚስት ማርያም አይደል ያላትችን ቀሌዮጳ፣ የዚችኛዋ ማርያም ባል ማለት ነው። ቀሌዮጳና የእመቤታችን የድንግል ማርያም ደግሞ እጮኛ የተባለው ዮሴፍ ሁለቱ ወንድማማቾች ናቸው የሚል ታሪክ ያስቀምጥልናል። ኢሳቢዮስ ቸርች ሂስትሪ ላይ የሄጌሲፖስን ይህንን ነገር ይዘግብልናል። ቸርች ሂስትሪ ላይ ኤክሌሲስቲካል ሂስትሪ ላይ ቀሌዮጳ አለ። የማን ባል? ማነው? የሳሎሜ ኦኬ፣ ይቅርታ፣ የቀሌዮጳ ሚስት ማርያም የተባለች በጣም ይቅርታ፣ ማርያም፣ የማርያም ባል ቀሌዮጳ አለ። የያዕቆብና ዮሳ እናት የተባለችው ማርያም የቀሌዮጳ ሚስት ማርያም እንደሆነች አይተናል። ሰው ቀሌዮጳ የማን ወንድም ነው? የድንግል ማርያም እጮኛ የሆነው የዮሴፍ ወንድሙ ነው። ወንድማማቾች ስለሆኑ የሁለቱ ደግሞ እጮኞች ወይም እንበለውና የቀሌዮጳ ሚስት ማርያም ነው ስሟ፣ የዮሴፍም ደግሞ እጮኛ ስሟ ማርያም ነው። ሁለቱ የሚወልዷቸው ልጆች እርስ በእርስ ወንድማማቾች ተብሎ ይጠራሉ። ምክንያቱም የዮሴፍ ልጅ ስለተባለ ኢየሱስ የዮሴፍ የወንድሙ ልጆች ደግሞ እነሱ ወንድማማቾች ተብሎ ይጠራሉ። ሰው ከዚ አንጻር የሚታየ ነው እንጂ ከእመቤታችን ተወለደ የሚል አንድም ጥቅስ የለም። ነው ዳግ፣ እሺ፣ ጥሩ ነው። ግን አሁን እዚህ ጋም እንትን ያላልክልኝ ያላብራራልኝ ያልመለስክልኝ ነገር ቢኖር አሁን እነዚህ ልጆችም በሰፈር ውስጥ እኛም እንደ ሰውም ሲታይ በሰፈር ውስጥ ያለ ሰው ሲገኝ የዛ ሰፈር ሰው የሚኖርበት ቤት ቤተሰብ ነው ተብሎ የሚታሰብ ሰው የሚጠራው በቤተሰቡ ስም እንደሆነ እናውቃለን። አባቱ ደግሞ የኢየሱስ ክርስቶስ አባት ዮሴፍ እንደሆነ ገና ሲጀመር ማቴዎስ አንድ ላይ ዘሩን ዘርዝሮልን ዮሴፍ የእሱ አባት እንደሆነ ተጠቅሷል። እና እሱንማ በደንብ እናምናለን። ነገር ግን እዛ ጋ አባቱ እንደሆነ ተጠቅሷል። ስለዚህ የጎረቤት ልጅም ይሁን የምንም ልጆች ይሆኑ የሌላኛይቱ ማርያም ከኢየሱስ ክርስቶስ ጋር የሚያገናኛት ነገር ከሌለ ከዚህ ከሚናገረው ነገር አለ ብያለሁ። አለ የሚያገናኘውም አለ። ዳጊ አልሰማኝም እንዴ? የሚያገናኘው ነገርማ አለ እኮ አልኩኝ። የያዕቆብና የዮሳ እናት የተባለችው የቀሌዮጳ ሚስት ማርያም አይደለች? ቀሌዮጳ ለዮሴፍ ወንድሙ ነው የሚል ታሪክ እኮ ያሳየው ከሄጌሲፖስ ላይ።
ሄጌሲፖስ ለታሪኩ ዘመን በጣም ቅርብ የነበረ ሰው ነው። ለዛ ነው አልኩኝ ያው የሚያገናኛቸው ነገር አለ። ስለዚህ በቤታቸው ስለሚኖሩ ነው በጣም ስለሚቀራረቡ ነው የሚል ምላሽ ልሰጠኝ ነው ማለት ነው። በቤታቸው ስለሚኖሩ አላልኩም ሊኖሩም ይችላሉ ኦፍ ኮርስ ግን እንደዛም የሆኑም ሰዎችም ወንድሞች ይባላሉ ባይዘው ይሄው ከ500 የሚበልጡ ወንድሞች የተባሉኩ በእምነት ስለሚመሳሰሉ ነው እንደውም አብረውም ሳይኖሩ። እኔ ግን ያልኩት ወይም ደግሞ አብርሃም ሉጥንም ያልኩ ያጎት ሆኖ እኮ ነው የሩቅስ ሆኖ ግን ወንድም ይሏል። እኔ ግን እንደዛ ሳይሆን ያልኩት ዳግ ሄጌሲፖስ እንደተናገረው አልኩኝ ቀለዮጳ ለዮሴፍ ወንድሙ ነው ወንድማማቾች ናቸው። ኦኬ ባልባል የተባሉት ወይም ጮኛ ባል የተባሉት ወንድማማቾች ስለሆኑ ከዛ አንፃር ያጎት ልጅ በሚለው ይሄዳል ማለት ነው። ምክንያቱም ዮሴፍን የማን ልጅ ስላደረጉት ይቅርታ ጌታችንን የዮሴፍ ልጅ ስላደረጉት ዮሴፍ የወንድሙ ልጆቹ ናቸው። ሰው የአጎት ልጅ አይነት ወደ እንደዚህ አይነት ሴንስ ይመራል። ሰው ከዛ አንፃር የሚታይ ነው እንጂ አብሮ በመኖር ብቻ ማላልኩም ዳግ። ግን አሁን እዚህ ጋር ወንድም የሚለውን ነገር ስትጠቀም አክቹአሊ አሁን እኔ እናንተም ስንነጋገር ወንድም የሚለውን ቃል መጠቀም እንችላለን። ማንኛውም ሰው ደግሞ ወንድ የሆነ እንደምታቀርበው አቀራረብ ወንድም ልትለው ትችላለህ። እዚህ መጽሐፍ ቅዱስ ላይ ሐዋርያቶችንም ጨምሮ ወንድም እንደሚል ይታያል አይደል? ነገር ግን እዚህ ጋር መጽሐፍ ቅዱስ በግልጽ እንደሚያሳየን አንተም እንዳልከው ማርያም እንትናን እንትናን ወለደች ተብሎ ሁሉም ታሪክ እንደማይጻፍ ተናግራልና ሲቀጥልም እዚህ ጋር እንደሚታየው ኢየሱስ ክርስቶስ የአሁን ሐዋርያ ሥራ ምዕራፍ 1 ላይ ቁጥር 14 ላይ ስትል የነዚህ 12 ሐዋርያትን ይጠቅስልንና እነዚህ ሁሉ ከሴቶቹና ከኢየሱስ እናት ከማርያም ጋር እንዲሁም ከወንድሞቹ ጋር በአንድ ልብ ሆነው ያለማቋረጥ ተግተው ይጸልዩ ነበር ይላል። አሁን እዚህ ጋር ስትመለከቱ ሰዎች ጠቅሶ ሐዋርያቶችን ከእንደገና መልሶ ወንድም ብሎ አይጠራም። እናም ያሉትን እንዳለ ይዘረዝርና ወንድሞች ብሎ መጥራቱ ምን ችግር አለው? ምንም ችግር የለውም። ችግር አለው ሳይሆን እኮ ይሄኛው ያሳየው ወንድሞች ብሎ መጥራቱ ወንድሞች የምትለው አቃል ስላለች ብቻ እንደዛ ብለን መናገር እንችላለን። ወንድሞች የሚል ቃል ስላለ ብቻ በቃ የስጋ ወንድም ነው ብለን መናገር እንችላለን። ጋ በተደጋጋሚ የለያየ የሚጠቅስልን ወንድሞች እንዳሉት ሊያሳየን ስለሆነ ነው እያልኩ ነው እንጂ እሱን ሊያሳይ አይችልም። ዳ አሁን ቅድም እኮ አሳየው። ይሄ ብቻ አይደለም ባይዘዌ፣ ማን ነው እመቤታችንና ዮሴፍ ዘመዳማቾች ናቸው። ዘመዳማቾች ስለሆኑ ከእርሷ ሲጀመር ሊወልድም አይችልም ዮሴፍ። ይህንን አርጊመንት ባስቀምጥለስ ወንድ ዘመዳማቾች እንደሆኑ ታምናለህ? እሺ አልከኝ። ሂስትሪው አልተጻፈልንም ግን ያልከኝን እየሰማሁ ነው። እኩስ ቆይ፣ አንደኛ ዘመዳማቾች እንደዚህ አይነት ነገሮች ማድረግ አይችሉም። በተለይ ከሙሴ ሕግ ምናምን በኋላ እንደዚህ አይነት ነገር ሲቀርት ያለ፣ በፊት እንደዚህ አይነት ነገሮች ይታያሉ። ከሙሴ ሕግ በኋላ ግን ዘሌዋውያን ምዕራፍ 18 ላይ ለምሳሌ ምን ይላል? ከእናንተ ማንም ሰው ሀፍረተ ስጋውን ይገልጥ ዘንድ ወደ ዘመዱ ሁሉ አይቅረብ ይላል። ሀፍረተ ስጋውን ይገልጥ ዘንድ ወደ ዘመዱ ማንም ሰው እንዳይገባ ይላል። ዮሴፍ ደግሞ ለእመቤታችን ዘመድ ነው። እንዴት ዘመድ እንደሆነ አላሳየም። ምናልባት ካመንክ ግን በቃ ይኸው እንደዚህ ስለሚል አምናለሁ ካልገኝ ዝም ብዬ እንደዚህ መጨረስ እችላለሁ። ወደ ዘመዱ ማንም ሀፍረተ ስጋውን አይግለጥ ወደ ዘመዱ አይግባ ይብሏል። ዘመድ ከሆኑ ዮሴፍ ወደ እመቤታችን በእንደዚህ መልኩ ሊቀርባት አይችልም። አልገባኝ። አይ ማለት የጠየቀው ጥያቄ አልገባኝም። ከማርያም ጋር ዘመዶች ናቸው ማን ነው? ዮሴፍ እና ማርያም ዘመድ ናቸው እያልከኝ ነው? አዎ። እሱ ላሳይም? በረም ደስ ይለኛል። እሺ፣ ማቴዎስ ወንጌል ምዕራፍ አንድ ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው አይደል? እሺ፣ ግለጥ። ማቴዎስ አንድ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። ስለዚህ መጽሐፉ የማን የትውልድ መጽሐፍ ነው? እዛ ጋር ያለው የተዘረዘረው የማን ትውልድ ነው? የዳዊት ልጅ የአይሁዳ የአይሁዳ ዘር ነው። የዳዊት ልጅ ነው። በዛ ውስጥ የሚካተተው የአብርሃም ልጅ የዳዊት ልጅ እያለ ሙሉውን ይዘረዘረለንና ሲቀጥል 16 ላይ ስትል የማን የዘር ሐረግ ነው የሚዘረዘረው እዚህ ጋር? የዮሴፍ ኦኬ፣ የኢየሱስ አይደለም። ስለዛ ለምን ከላይ የዳዊት ልጅ የአብርሃም ልጅ የዮሴፍ የትውልድ መጽሐፍ ለምን ሳይል ለምን የኢየሱስ አለ? ስለዛ የኢየሱስ አይደለም ማለት ነው አይደለም? የዘር ሐረጉ የትውልድ የኢየሱስ የትውልድ ሐረግ ነው። ነገር ግን አመጣጡን የሚያሳየን ከየት እንደመጣ መጀመሪያ የተገባው ቃል ኪዳን መሰረት ከየት እንደሚመጣና እንዴት እንደወረደ ማለት እንዴት እንደተወለደ ዘሩን ለማሳየት ስለተፈለገ ነው የትውልድ ሐረጉን ይጻፈልን። ነገር ግን እዚህ ጋርም ወርደው
ስለዚህ እዛ ጋር የተጻፈው የተወለደ አረጉ ስለዚህ የጌታችን የኢየሱስ ነው። እሺ ተመልከታው የጌታችን የኢየሱስ ክርስቶስ የተወለደ አረግ ነው እንግዲህ የተጻፈው። ሰው አብርሃም ይስሐቅን ወለደ ብሎ ይጀምራል አይደል? አው ግን ይሄንን አሁን እንደዚህ ብለህ ስትነግረኝ በጣም ረጅም የሆነ ሰፊ የሆነ ሌላ ታሪክ ውስጥ ልንገባ ነውና ቀጥታ የሚያስፈልገው ፓርት አስገባም ታሪክ ውስጥ አስገባም ትርሳላ አንዴ በትሄድም ሳለ ዮሴፍ የኢየሱስ ክርስቶስ እናት የማርያም እጮኛ ነች የሚለውን አንተም ታምናለህ ብዬ አምናለሁ። መጽሐፍ ቅዱስ ማንኛውም ክርስቲያን የሆነ መጽሐፍ ወደዛ ለነሄር ነው አንዴ ቆይ ወደዛ ለነሄር ነው። አሁን ምን መሰለህ ያሳየው ያለውት የምንድነው ያ የተወለደ አረግ የኢየሱስ እንደሆነ ካመንክ ኦኬ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የተወለደ መጽሐፍ ብሎ ነው የሚጀምረው። የዳዊት ልጅ ያለው ከዳዊት ዘር እንደሚገኝ አስቀድሞ ቃል ስለገባ ነው። ከወገብ ፍሬ በዙፋና አኖራለሁ ተብሎ ተነግሮለታል። ከወገብ ፍሬ በዙፋና አኖራለሁ ስለዚህ ቀጥታ የዳዊት ዘር ሆኖ የሚመጣ አይደለም መሲሁ በስጋ እንዴ በስጋ ቀጥታ የዳዊት ዘር ሆኖ የሚመጣው አይደለም በስጋ አይደለም በስጋ የዳዊት ዘር ሆኖ አይደለም የሚመጣው አይደለም በምን እንዴት ሆኖ ነው በስጋ የሚመጣው እሱን ማስረዳኝ በስጋ ለምሳሌ ሮሚ ምዕራፍ 1 ቁጥር 3 ላይ በስጋ ከዳዊት ዘር ስለተወለደ እንደሚለው ማለት ነው እኮ በምን አይነት ሁኔታ እንደሚወለድ አሳየን ከነካው አይቀር ይሄንን ማለት አዩ እየተወለደ ቀጥታ የዳዊት ዘር ከወገብ ፍሬ በዙፋና አኖራለሁ አይደል የሚለው ከወገብ ፍሬ ሲል ባዮሎጂካሊ በዳዊት የዳዊት ዲሰንደንት ሆኖ ከዳዊት ጀምሮ በዘር አረግ ውስጥ ከዳዊት በፊትም ያሉት እንዳለ ሆነው በዳዊት በኩል ቀጥታ ይመጣል ነው ዘሩ የኢየሱስ ይመዘዛል ቀጥታ ከዳዊት ልክ አንተ ለምሳሌ ዳግም ተብሎ ወደ ላይ ያባትስም ለምሳሌ አበበ ቢሆን ከዛ ከበደ ቢሆን ዳዊት አበበ ከበደ ሲባል አንተ ከከበደ ባዮሎጂካሊ ልክ እንደዚህ እንደመጣው የሱ ዘር ሆነ ማለት ነው። ኢየሱስም በስጋ ቀጥታ ከዳዊት ይመጣል በስጋ ከዳዊት ዘር የተወለደ እንደሚል ወይም ደግሞ ሮሚ ምዕራፍ 9 ቁጥር 5 ላይ አባቶች ለነርሱ ናቸውና ክርስቶስ ደግሞ ከነርሱ በስጋ መጣ እንደሚለው ክርስቶስ በስጋ ከነርሱ ከአባቶች መጣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው አሜን ይላል። ሶ በስጋ ከነርሱ እንደመጣ አታምን እኮ የሚመጣበት አመጣጥ እኮ ነው። አሁን ለምሳሌ እዚህ ጋር ከዮሴፍ ከዮሴፍ ነው እንዳትለኝ ከዮሴፍ ስጋ እንዳልነሳ ያው በመንፈስ ቅዱስ እንደተወለደ ታውቃለህ። እነርኩስ አየ ወደሱን መጣበታለን ሰው አሁን ልናቅ ልንረዳ የሚገባው ኢየሱስ ቀጥታ የዳዊት የወገቡ ፍሬ ነው አይደለም። አሁን ይሄንን እንምታነሳልኝ ይሹ እኮ አሁን ከጠየቁት ጥያቄ ጋር የሚገናኝ አይደለም። አሁንም ሌላ ታሪክ ላሳየ ነው እንዴት እንደሚገናኝ ላሳየ ነው ዘመዳማቾችን እንዴት እንደሚሆኑ ላሳየ ነው። ዳጊ ፕሊስ እቺን ብቻ ትንሽ እንትን እንበልባት። ኢየሱስ የዳዊት የወገቡ ፍሬ አይደለም ነው የወገቡ ፍሬ ነው። ምን ማለት ነው የወገቡ ፍሬ ነው ማለት? አይ ዘሩ ከዛ እንደሚመዘዝ እየነገርኩ ነው እንጂ የወገቡ ፍሬ ነው የወገቡ ፍሬ አይደለም። አዎ ነው የወገብ ፍሬ እንደዛ ነው። ለክ ሌዊ በአብርሃም ወገብ ሳለ አስራትን ሰጥቷል እንደተባሉ በአባቱ ወገብ ሳለ ነው ለመልከጼዴቅ አስራትን የሰጠው ሲል ዕብራውያን ምዕራፍ 7 ላይ በአባቱ ወገብ ማለት ገና ሊወለድ ነው ማለት ከሱ ዘር እንደሚመጣ የሚያሳይ ነው። ስለዚህ አሁን አንተ እንዳልከውም ከዳዊት ዘር የሚመጣ ነው ማለት ነው። ዘሩ ቀጥታ ከዳዊት የሚመጣ ነው። እሺ የዳዊት ልጅ እና የአብርሃም ልጅ የትውልድ መጽሐፍ ያለው ለአብርሃም ምን የሚል ቃል ስለተገባ ነው? አሕዛብ በዘርህ ይባረካሉ ተብሎ ይለ ሰለዛ ኢየሱስ የአብርሃም ዘር ነው አይደለም? ነው በስጋ ነው። በጣም አሪፍ። ስለዚህ አሁን አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞቹን ወለደ እያለ ሲመጣ ይህ ሁሉ ስጋዊ መወላለድ ወደ ማን ሊያመራ ነው? ዮሴፍ ጋር ነው የሚያቆመው፣ ኢየሱስ ጋር ቆመ። እሺ ግን ወደ ማን የማን ለማስረዳት ነው ግን የተነገረው? ስለ ዮሴፍ ግድ ሰጥቶት ነው ወይስ ስለ ጌታችን ኢየሱስ ለማውራት ነው የሚቆመው? ነገር ግን አሁን ለምሳሌ በዛ ምጠይቅን እየመለስክ አይደለም ዳግ ያልኩ ያለው ይሄ የመጣው ግን የኢየሱስን ለመቁጠር ነው ወይስ ዮሴፍን ለመቁጠር ነው? ኢየሱስን ለመቁጠር። የማንን? የኢየሱስን ለመቁጠር። የኢየሱስን ለመቁጠር ከሆነ ታዲያ ለምንድን ነው ወደ ማን ለመቁጠር ነው ስል ወደ ዮሴፍ ለምትለኛለህ? የሚያበቀው ዮሴፍ ላይ ነው ኢየሱስ ላይ ነው?
يقول لي هي يسقى أكيد ميا بكو يوسف كانوا جن يوسف يا كريستوس عباتن دهونا ولهم سو ب بس قايد الدم هاي جنانيم بمنو ما يجنانيم نقدر جن يوسف عباتن دهونا يتوقع عشان بكاسون سلزا هي تقول دكتور كوتارا نا يوسف قارد الرسا يوسف قارسيدرس داعي يوسف قارسيدرس يوسف كل يسوس يسقى عباتارن بس قايد يسوس ك يوسف أي ولد مارن أي ولد أي ولد يوم أي ولد كونه لق جيتاتشن يسوس كيوسف بس قام أي ولد كونه يا هولو يتزرع زرعوا يسقى يزرع هرق لا يسوس أيهون ما رسم هرق ما كاتون به هو أي كافر ما كزرن كيوسف سلام أي كافر وين بس قام كيوسف سلام أي ولد لا يسوس أيهون ما رسم سلازي هي يا ماتيوس أندلي تكسلنا يا يسوس يتول دارق أنت تامن بيتم ما رسم يعني ما من بيتالو عون بانتا من أتقن بس عون كيوسف سلام ماي جين يعني مسوم يعني ما أنت مسوم النام نار of course بس يوسف بره ما رجعت مركز تين guys يا ما بيتاتشون يزمدنا يا ك ما نو يا كدس يوسف النا يا كدس مريم يهولتو يا زمدنا شو بزوج زيان عندهم ثالعي من عندهم مركز تو أهل أزارك يجنا نجال من عندهم ميل يجي ثانية ريكام مثال كسفيلك عون ما سايا شو بره ما رجعت كتاترو تلك تانكار يونا سابسلون مسدو أشي يا جيتاتشن يا يسوس يزرع رجتابلو هيدا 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 لنا يوسف غارسيدرس كيوسف كتروجن يسقى تردو على كتلم أكرم يسقى ولدت ولا يسوس على كتلم سلزا يا هلو يزرع رج لا يسوس هون مالتنو برم بيونا عندي تونا بس كاكو كيوسف على تولدم عندنا ب يهين زارون سيزار زرالن يا إبراهيم يتسفاو زارو تندهونو برم ياسايل إيه لجزاير الرسته تمرتة حزب تندهونا ياسايل يتسفا زرنا ويس كاتت هاي سجال جو تشون ناس كمتو يا إبراهيم يقول له إيه ننتول دي زار زرالن كزان دمي مت أسك أدمو مت أفك درس أسك أدمو تنبي سلطة نجارة يمت أبتنا مت أت بس زاوس لياسايل سلوا ددان بس جا مي مت أبتنا مت أتونو داكي بس قام ممتازون كيوسيف عارلهم كيوسيف عارلهم كوس كوين كعباتوش بس قام دمي متى نامنا لنا دل فنم كارن سيزارا زرقن يتول دارقون سيزارا زرقن يوسيف درسي دنا كيوسيف بوالا الكتنم يا هلو يتول دارق لا يسوس جراشا يورم ما اسبلم وي اسبلم مكناتم بس قام ديت انده تكفل عصايين كنسو يسوس ترونو عاسب جن بيتا كافر كان زي كاباتوج بمان تكافلال مريم تكافلال مريم دغمو يزي يتولد حرج عندو انت مكنياتوم بايهوداويانم بنسو زمن بنسو مدنو هاجر بنسو حج كليلا غا يتلايا غا بتش ايفصمو مكنياتوم لما يفكر لا شو ما ناندي كولترز إن أتون يا لارجات يمشيلو يراسو وجن يهونا تنساون دهونا سري كلام ستانة بزونا قروشين يمتلك مثلاً يعني كذا ميجناني نونجي كيوسف جا يميجناني هذا لا سلزي يعني هارج راس تايو ماريم بزاوست اندالش نو ماريم بزاوست اندالش ثامن الله بيجا سوالو هارج قا بزان دهونا ثامن الله بيجا سوالو يا أوكي يزر هارج قا يمار عوني يتكوتر يزر هارج يوسف بتشاسير يا ماريم ميونالو አው ረም ቢሆነ ተመልከቱ ጋይስ የዘራ አረጉን አሁን ላሳያችሁ እኔ ምን ነው ማምነው የዘራ አረጉ ዮሴፍ ብቻ ሳይሆን የማቤታችንም ነው የሁለቱም ነው የማቤታችንም የቅዱስ ዮሴፍም ነው ይሄንን ነው እኔም ማምነው ይሄ ነው ደግሞ ዘመድም የሚያስብላቸው የዘራ አረጋቸው ተመሳይ ከሆነ የሁለቱም ምንድናቸው ዘመድ ናቸው ለምን እሺ ማቴዎስ ወንጌል ምዕራፍ 1 እሺ كبابلو مركو بوالا شي إيكونيان سلاتي عالن ولده سلاتي عالم زربابيلن ولده زربابيلن عبيودن ولده يعني إيه ديدنا شي سادوكم عاكيمن ولده عاكيمن إليودن ولده إليودن عالازارن ولده عالازارن ماتانن ولده ماتانم ياكوبن ولده ياكوبن كريستوس يتبالون إيسوس إيسوس يولده جيما رميشو يعني يوسيفن ولده أزديد رسن يهولو عي يزرارق ميمتو يي يزرارقن على የዮሴፍ ብቻ ሳይሆን የማቤታችንም ነው አላውን ከታች አይደለም ይያለ ነው አንዱ ኦኬ ነው ካሉነ መተታስረዳለ ዳጊ ትክክል ነው እዚ ላይ የተወለደ አረግ የማቤታችንም ጭምር ነው ይላል ባይዚ ቅዱስ ጄሮምም
የዮሴፍ የዘር ሐረግ የተቆጠረው በእርሱ በኩል የእመቤታችን የዘር ሐረግ እንዲታወቅ ነው። ምክንያቱም ኪንሱ መኑ ዘመዱ ናትና ይላል። ዘመዳማቾች ካልሆኑ ተመሳሳይ የዘር ሐረግ ሊኖራቸው አይችልም። ለምሳሌ እኔ እናንተ ተመሳሳይ የዘር ሐረግ የለንም። ወደ ላይ ብቆጠር የኔን አሁን የዘር ትውልዴ ምን አልከኝ? ገባው አፖስትል ነው እና እዚሁ ገብቶ ቢቀጥል ጥሩ ነው። እሺ ምን የሚል ስም ነው ያለው? አፖስትል ማን ነበር የሚለው? ሊያው አፖስትል ነው የሚለው ግን እሺ ገስት ላክልኝ አፖስትል ምናምን የሚል ስም ያለህ ወንድሜ አይደለም ያልከው ልጅ ይኸው ናና ግባ፣ አንተም እንደዚሁ ትጠይቃለህ። እዚህ ላይ ዳጊ አልተሳተም ብዬ ነው የማምነው። የእኔም እምነት ያ ነው። ያ የዘር ሐረግ የእመቤታችንም ጭምር ነው፣ የዮሴፍ ብቻ አይደለም። የዘር ሐረግ ለምሳሌ እኔና ዳጊ ዘመድ አይደለንም፣ ዘመዳማቾች ስላልሆንን የኔን የዘር ሐረግ ወደ ላይ ቢቆጥር የዳጊንም ቢቆጥር አይገናኝም። የተለያየ ሰው ነው የምንጠቅሰው። እመቤታችንና ዮሴፍ ላይ ግን ተመሳይ ከሆነ ምንድናቸው ማለት ነው ጋይስ? ምንድናቸው? ተመሳይ የዘር ሐረግ ካላቸው በቃ ዘመድ ናቸው። ይኸው ከዚህ አንጻር ማየት እንችላለን። እሺ ግን እዚህ ጋር ምንም የማልስማማበት ነገር ብነግርህ፣ እዚህ ጋር የተቀመጠው ዘር እንዳለ ከአብርሃም ዘር እስከ ዮሴፍ ዘር ያለው በጣም ብዙ የተለያየ ህዝብ ሰዎች አይደለም፣ ህዝብ የኖረበት ነው። ብዙ ሰዎች ተፈራርቆ በጣም ብዙ የበዛበት ነው። ምንም ይሄ አሁን እዚህ ጋር ብንቆጥራቸው ራሱ አሁን እንደሚባለው መጋባት በማይቻለው በዚህ ቁጥር ምናምን እስከሚባለው ድረስ በጣም ብዙ ሰዎች እንደሆኑ እንረዳለን። ስለዚህ በአንድ አካባቢ ወይም በአንድ ዘር የመጡ ሰዎች ሁሉ ዘመዳሞች ናቸው ማለት አይደለም። ማለት በአንድ አካባቢ የመጡ ሳይሆን የዘር ሐረጋቸው ራሱ ተመሳሳይ ነው የተባለው። የዘር ሐረጋቸው ራሱ ዳጊ ተመሳሳይ ነው። የዮሴፍም የኔና ያንተ ለምሳሌ የዘር ሐረጋችን ይመሳሰላል። ኢትዮጵያ ውስጥ ነው ያለ ነው፣ ግን የዘር ሐረጋችን ይመሳሰላል። እኔ እናንተ አይመሳሰል። እኔ እሱን እናጣራለን። ሬቴን ዘመድን ሊለኝ ነው እንዴ? አልሰማም። እሺ ስቀልር ነው። እሺ ዳጊ አሁን አየ፣ እኔ እናንተ በዘር አንገናኝም። የዘር ግንድ ወደኋላ ብንቆጥር አንገናኝም። እኔና ደግሞ ወንድም አለኝ። እኔና ወንድሜን ደግሞ ብንቆጥር እንገናኝ ይሆናል። አየው እንገናኛለን። ኦፍኮርስ የሆነ ፓርት ላይ ከሆነ ጀምሮ ከበፊትም ጀምሮ ኦፍኮርስ ይመጣና ይኸው በቤተሰቦቻችን በኩል ደግሞ መተናል። ስለዛ የትውልድ ሐረጋችን ዘራችን ሲቆጠር ምን ይላል? ይመሳሰላል። ለምን? ወንድሜ ነው፣ ዘመዴ ነው። ኦኬ ወንድሜ ባይሆን ራሱ ለምሳሌ የአጎቴ ልጅ ቢሆን የአጎት ልጅ ቢሆን የእኔ አባትና የእሱ አባት ተመሳሳይ አባት ናቸው ማለት ነው አይደለ? ይቅርታ ወንድማማቾች ናቸው ማለት ነው። የእኔ አባትና የዛ ሰው አባት ወንድማማቾች ናቸው። ወንድማማቾቹ አባቶቻችን ደግሞ አንድ አባት ይኖራቸዋል። አያው ይመጣና የዘር ሐረጉ ተመሳሳይ ይሆናል። ስለዚህ ወደኋላ ስንቆጥር ተመሳሳይ የሚሆነው ነሰሰርሊ ዘመዳማቾች ስንሆን ብቻ ነው ስንቆጥር። ምክንያቱም የተቆጠረው የሆነ ህዝብ ነበረ የተባለ አይደለም። እገሌን ወለደ እያለ በምንድን የመጣው ቀጥታ በግለሰብ ደረጃ። ስለዛ ዘመዳማቾች እንደሆኑ ከዚህ አንጻር አመላካች አሳይ አስረጂ ነው። እሺ እንደዛ ከሆነ አስቀድሞ ቀለል ያለ ጥያቄ አስቀድሞ መጀመሪያውኑ ለምን እጮኛዋ ሆነ? ይሄን መልስልኝ። ለምን ይሄ ከታወቀ ዘመዳሞች እንደሆኑ እነሱም ካመኑ ያ ነገር ደግሞ ኃጢአት እንደሆነ ካመኑም መጀመሪያውኑ አስቀድሞ እንዴት እጮኛሞች ሆኑ? ሲቀጥልም ደግሞ እሷን ለመውሰድ መላእክቱም መልሶ እሱን በስውር ሊተው አስፈለገ? ግን መላእክቱም እሷን ለመውሰድ አትፍራ ብሎ እንደነገረው እናያለን። ስለዚህ ሁለቱን የሚያገናኛቸው ነገር አልነበረም። የግዴታ ግን ክርስቶስ ከእሷ መወለድ ስላለበት ያንን እንዲረዳ ማለት ከእሷ መወለድ እንዳለበት ስለሚታወቅ ጥሏት እንዳይሄድ አትሊስት እንዳይተዋት በማሰብ ያንን ነገር ሲናገር እናያለን። ስለዚህ ይህንን ነገር ከታወቀ አስቀድሞ ለምን እጮኛሞች መሆን አስፈለገ? አዎ አሁን ለምንድነው እጮኛ የሆነው መሰለ? አንደኛ እጮኝነት በራሱ ኃጢአት አይደለም የሚለው ቅድም ያነበብኩልህ ላይ ዘሌዋውያን ምዕራፍ 18:6 ላይ እንዲህ ነው የሚለው፣ ከእናንተ ማንም ሰው ሀፍረተ ስጋውን ይገልጥ ዘንድ ወደ ዘመድ ሁሉ አይቅረብ ነው የሚለው። ስለዚህ አሁን ዮሴፍ የእመቤታችን እጮኛ ሲሆን ሀፍረተ ስጋውን ለመግለጥ አይደለም፣ የመጽሐፍ ቅዱስን ቃል ለመጠቀም ያህል እንደዛ አይደለም። የሁለቱ እጮኝነት አዎ፣ ልክ ለምሳሌ አንድ ባልና ሚስት ተዳጊ ይተጫጩ የለ እንደሚተጫጩት ልክ እንደዚ ያለ መተጫጨት ነው። አንዳንድ ሰው አሁን ኖ እንደዛ አይደለም እጩ ዶክተር እንደሚባለው ነው የሚል ሰው አለ። እጩ ዶክተር እንደሚባለው በቃ እንደዛ አይን እንደዛ ብቻ አይደለም ነው፣ ልክ እንደዛ ነው። ግን ያ ግን ለምን ሆነ ከተባለ ኮንሱሜት ግን አይደረግም ነው የምንለው። እኛ የምንለው ኮንሱሜሽን የለውም ፍጻሜን ማለት ሀፍረተ ስጋ መግለጥ የሚባል ነገር ውስጥ አይገቡም። በምን ይታወቃል እንደዛ እንደሆነ በምን አወቅኩኝ?
ግምት ነው ወይስ መጽሐፍ ቅዱስ ማስረጃ አለው ለዚህ ማለት የምርምሽ እጮኛ ማማቾች ሆኑ ግን በድንግልና ሊኖሩ እንደሆነ በምን ማወቅ ይቻላል? ለዚህስ መጽሐፍ ቅዱስ ማስረጃ አለን? ለእያንዳንዱ ለምናወራው ነገር እንደው መጽሐፍ ቅዱስ ማስረጃ አለን? አትሊስት አሁን ከምናወራ አንጻር አለን። ለዚህም አለን አይገርም? ለዚህ መጽሐፍ ቅዱስ ማስረጃ አለን። ካለ መጽሐፍ ቅዱስ አናወራም። እሺ የቱ ጋር መሰረ ዳጊ? ሉቃስ ወንጌል ምዕራፍ 1 ላይ ወጣ። እንዴት እንደምናሳይ እሱ ላሳይ። ሉቃስ ወንጌል ምዕራፍ 1 እችን ቶሎ ትንሽ ነገር ላሳየህና እኔ ጨርሳለሁ። ካልጨረስክ ያው ከሌሎች ጋር ትቀጥላለህ። አንተ ከጨረስክ ደግሞ ሌሎች ይቀጥላሉ። ሌሎች ወንድሞች ይገቡና ይቀጥላሉ ከሌሎች ወንድሞች ጋር። እችን ቶሎ ልጨርስ። ሉቃስ ወንጌል ምዕራፍ 1 ነው። ሉቃስ 1 አውጣ ምዕራፍ 1 ትን ቁጥር 30 አካባቢ ደስታሉ። እሺ ታነባለህ? ላነበው? እሺ አንብብ። እሺ አዲሱ መደበኛ ትርጉም ስለሆነ አንተ አንብበው። ችግር የለውም። አዲሱ መደበኛ ትርጉም ቢሆን አንብበው። የሚለይ ነገር ካለ እናየዋለን አብረን። ያው ብዙዎቻችሁ አትቀበሉትም በሚለው ነው። እሺ ታቁም እንዲያላት ማርያም ወይ በእግዚአብሔር ስም ሞጋት የሚመሳሰል ከሆነ ችግር የለውም። ግን አንዳንዴ ይቀየራል ቃል። አሁን ቅድም እንዳታስረሱኝ በጌታ እሱን እናየዋለን። ዮሳ የሚለውን ዮሴፍ ብለው ለምን እንደቀየሩ ለማየት እንሞክራለን። እሺ ይሄኛውን ግን አንብበው። እሺ መልአኩም እንዲያላት ማርያም ወይ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል። ይቅርታ አንዴ፣ ከቁጥር 28 ጀምረስ? አዎ ይሰማል። ከቁጥር 28 ጀምረ አንዴ። እሺ መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት። ማርያም በንግግሩ እጅግ በጣም አንዴ አሁን እዚህ ጋር ይለያያል። ይለያል ከዚህ ጀምሮ ነው የሚለያየው ከአዲሱ መደበኛ ትርጉም ጋር። እስቲ ምንድን ነው ያለው? እስቲ አንድ ጊዜ አንብቦ እስቲ። ማርያም ሆይ ከሴቶች የሚለው የለም። እሱ ብቻ አይደለም። እስቲ አንብቦ አንዴ ቆይ ዳጊ። ጸጋ የሞላብሽ የሚለው ራሱ የለም። ምልዕተ ጸጋ የሚለው ጸጋ የሞላብሽ ፉል ኦፍ ግሬስ የሚለውም ራሱ የለም አይደል? እስቲ አንብቦ ምንድን ነው ያለው? የለም። አዎ እስቲ ምንድን ነው? እስቲ አንብቦ እስቲ ዳጊ። እሺ ላምብ እያስቆምኩ ነው። መልአኩም ወደ እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት። እጅግ የተወደድሽ ሆይ አላት። አይገርም? ጸጋ የሞላብሽ ሆይ የሚለውን እጅግ የተወደድሽ ብቻ ብሎ ነው ያለፈው። ጸጋ የሞላብሽ የሚለውን እጅግ የተወደድሽ ብሎ ነው ያለፈው። እሱ ብቻ ደግሞ ሳይሆን ከሴቶች መካከል የተባረክሽ ነሽ የሚል አለ እዚህ ጋር። እሱ ጋር አለ ከሴቶች መካከል የተባረክሽ ነሽ የሚል ያለውን እያነበብኩልህ ነው። እና ወደ ታች መሄድ እችላለሁ፣ ግን ይህንን ከሴቶች መካከል የተባረክሽ የሚለውም የለም። እሺ ይህንን ነገር ሪከርድ ይሁንና ሌላ ኢሹ ተነስቶበት ቢወራ ይሻላል። እኛ ወደ ራሳችን ኢሹ እንመለስ። ቀጥል። አይ እሺ፣ አይ ይለያያል። እሺ ቀጥል። እሺ ወደ ታች። ስለዚህ እኔ ላንብብልህ በቃ። ይሄ እንትኑ የአዲሱ መደበኛ ትርጉምን ዝም ብለህ ወደ ጎን ብናደርገው ይሻላል። እሺ እሺ፣ ያው ቀጥል። ወይ ከስልክ ላይ አንብብልን። ስልክ አጠገቢ ስለሌለ ነው በመጽሐፍ ቅዱስ ማነብልህ። ስለዚህ እሺ እንደዚህ ይላል። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። ይሄ ወደ ታች ዝቅ ብዬ ነው ያለው፣ ከላይ ያለውን ትዘልያለሁ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይም ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም ይላል። አሁን ትጸንሻለሽ፣ ትወልጃለሽ አላት አይደለ? መቼ እንደምትጸንስ ነግሯታል። ያው ትጸንሻለሽ ትወልጃለሽ አላት እንጂ መቼ እንደምትጸንስ ነግሯታል። ኤግዛክት ሰዓቱን የለም፣ እዚህ ጋ የተጻፈ የተነገረ ነገር የለም። የለም በቃ የሚያሳየው ምንድን ነው? ብቻ ወደፊት ኢንደ ፊውቸር እንደምትጸንስ እንደምትወልድ ነው እንጂ አሁን ነው ነገ ነው የዛሬ ዓመት ነው ምናምን የሚል ነገርን አላስቀመጠም። አሁን ተመልከት፣ እየተነገረ ያለው እጮኛ ላላት ሴት ነው አይደለም? እጮኛ ላላት ሴት እጮኛ ያላት ሴት ትጸንሻለች ስትባል አእምሮ ውስጥ የሚመጣው ማን ነው? ምንም እሱ ከዚህ ከእሱ ጋር ምንም ግንኙነት ስለሌላት እንዴት ይሆናል ብላ ስጠይቅ እኮ እናያለን። እዚህ ጋር ችግር የለም። አእምሮ ውስጥ የሚመጣው ማን ነው? ጸንሰሻል። ቆይ አንዴ፣ ጸንሰሻል ነው ያላት? ጸንሰሻል ነው ያላት? ጸንሰሻል ነው ያላት?
እጸንሻለሽ ነው ያላት። ስለዛ ጸንሰሻል ቢላት እንዴ ከዚህ በፊት አላቅ ወንድ ሳላውቅ እንዴት ሆኖ ነው የጸነስኩት ልትል ትችላለች። ኦኬ ግን ትጸንሻለሽ ነው ሰው ወደፊት ስለሚፈጠር ነገር ስለሆነ ያወራው ወደፊት ስለሆነ የሚፈጠር ነገር ስለሆነ ያወራው ማንንም የምታስበው እጮኛ ያላት ሴት ኮነች። እጮኛ ያላት እጮኛዋን ነው አልታስብ የምትችለው። ነገር ግን እዚህ ጋር አይደለም ባይዜ አይደለም እጮኛ ያላት ሴትና ኢቭን እጮኛ የሌላት ሴት ራሱ ትጸንሻለሽ ብትባል የምታስበው ወንድን ነው። ኦፍኮርስ ከወንድ እንደምትጸንስ ስለምታውቀው ከወንድ እንደሚጸንስ መረዳቱ ይኖራት እንጂ መልአክ መቶ ትጸንሻለሽ ወንድ ልጅም ትወልጃለሽ ሲላት በቃ ማንን የሆነ የማገባው ብላ ነው የምታስበው። እመቤታችን ደግሞ ጭራሽ እጮኛ አላት። እጮኛ ስላላት ትጸንሻለሽ ትወልጃለሽ ስትባል ማነው አእምሮ ውስጥ የሚመጣው? ኦፍኮርስ እጮኛ ነው። በቃ ከእሱ ነው የምጸንሰው ብላ ነው የምታስበው። ኢቭን አንድ ላይ ነው እየኖሩ ያሉት በነገራችን አሁን አንድ ላይ ሆነዋል። ኦኬ ሊተዋትም ስላሰበ ግን እጮኛል ማርያም ለመውሰድ አትፍራ ተብሎ ደግሞ እንደያዛት ስላየን ምን እንረዳለን? ማቴዎስ ወንጌል ምዕራፍ አንድ ላይ እንዳለው ማለት ነው አብረው ነው ራሱ ያሉት። ስለዚህ ከእሱ እንደምትጸንስ ነው የሚገባት። በጣም የሚያስገርመው ግን እመቤታችን ለካ እንዲህ ያለ ነገር ጭራሽ ጭንቅላቷ ውስጥም የለም። እንዲህ ያለ መተዋወቅ ነሲንስ አልጋ ላይ መተዋወቅ ያለው ማለት ነው። እንዲህ ያለ ነገር ስለሌለ እመቤታችን የምትጥሩ ነው። ዮሴፍ ጭንቅላቷ ስላልመጣ ወንድ ስላላወቅኩኝ አይደለም ስለማላውቅ ይህ እንዴት ይሆናል? ትጸንሻለች መቼ? ወደፊት ወደፊት ነው የምትጸንሰው። እመቤታችን ምን አለች? ወንድ ስለማላውቅ። ይህ አሁን ያለብችበትን ብቻ አይደለም ወደፊቱንም የሚያመለክት ነው ቃሉ። ስለማላውቅ ስለሆነ ወንድ ስለማላውቅ ይህ እንዴት ይሆንልኛል ብላ እመቤታችን መለሰችለት። አዎ አልከኝ መተ እጮኛ ዮሴፍ አላው፣ ግን እጮኛ ዮሴፍን መቼ እንደዚህ አስቤው? እሱስ መቼ እንደዚህ አስቦኝ? ኦኬ ስለዚህ ወንድ ስለማላውቅ እንዴት ይሆናል አለችው። ለምን ዮሴፍ ጭንቅላቱ ሀሳብ ይመጣ? ምክንያቱም ምንም ግንኙነት ስላላደረጉ ለዛ ከሆነ በግንኙነቱ ጸንሰሻል ሳይሆን ያላት ትጸንሻለች ነው። ገና ወደ ግንኙነቱማ ገና የሚመጣ ነው። ወደፊት ትጸንሻለች ነው። ይህንን ባይዜ አውግስቲን ነው እንደዚህ ብሎ የሚያብራራው ኦን ቨርጅነቲ ላይ አራተኛው ሴክሽን ላይ እንዲህ ብሎ ያስቀምጣል። ለአምላኳ ቮ ባታደርግ እሱን ተቀበለው እያልኩኝ አይደለም። ራሱ መጽሐፍ ቅዱሱ ግልጽ ስለሆነ አውግስቲንን ማወቅም መቀበልም አይጠበቅብን። መጽሐፉ ግልጽ ነው። ለምን ወንድ ስለማላውቅ አለች ነው። ወንድ ስለማላውቅ ይህ እንዴት ይሆንልኛል ለምን አለች? ይህ እንዴት ይሆናል ለምን አለች? ምክንያቱም ጸንሰሻል አላላትም። እንዳትረሳ ጸንሰሻል አላላትም ቢላት እንዴ ወንድ መቼ አውቄ ከሳላውቅ እንዴት ሆኖ እንዲፈጠራል ባለች ነበረ። ግን የተባለው ወንድ ይቅርታ፣ ጸንሰሻል ሳይሆን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ ነው። የእመቤታችን ደግሞ መልሷ ኦኬ ዮሴፍ አለ ከእሱ ልጸንስ ነው። እንደዛ አይደለም። ልክ ለማኑሄ ሚስት እንደተነገረላት ያለ አይደለም። መጽሐፈ መሳፍንት ላይ ለማኑሄ ሚስት መልአኩ እንግዲህ የጌታ መልአክ ተብሎ የተገለጸው ምናልባትም ራሱ እግዚአብሔር ሊሆን ይችላል፣ ጌታችን ሊሆን ይችላል። የእግዚአብሔር መልአክ ተብሎ የተጠቀሰው ወይም ሁለት መገለጥ ይሆናል፣ መልአክና እግዚአብሔር ሁለቱም ተገልጠው ቴዎፈኒና አንጀሎፈኒ ሊኖረው ይችላል። ለማንኛውም ስንተሆና ግን እሷ ለምሳሌ ሶምሶን እንደሚወለድ ተነገራት። ትጸንሻለች ትወልጃለች ተብሎ ተነገራት። ግራ አትጋባም። ለምን ማኑ አለ ከማኑ የምትጸንሰው የምትወልደው? እንደዚሁ ጸነሰች ወለደች የሚል ነገር የለም። እንዲህ ያለ ታሪክ ከማኑ እንደሆነ ግልጽ ነው። እመቤታችን ጋር ስትመጣ ግን ለምንድነው እጮኛዋ ዮሴፍን ሙሉ በሙሉ ከጭንቅላቷት ስለመጸነስ ሲነገራት? እኔ በጣም ነው የሚያስገርመኝ። ክርስቶስን ስለመጸነስ ሲነገራት እመቤታችን እጮኛዋን ራሱን ሙሉ በሙሉ ጭራሽ ወደ ጭንቅላቷ ሳታመጣው ወንድ ስለማላውቅ እንደ ዮሴፍን ራሱ አላለችም። እዝነት አስተዋነሽኝ። ዮሴፍን ስለማላቅ ራሱ አላለችም፣ ወንድ ነው ያለችው። ራሱ በቃ ወንድ ስለማላቅ ይህ እንዴት ይሆንልኛል? እኔ ከዚህ በላይ ምን ማስረጃ ይኖራል? ዳግ ላለመቀበል ወስነን ካልመጣን በስተቀር እኔ እንዳላቋርጠ ብዬ ነው እንጂ ዝም ያልኩ። አሁን ያልከኝም እስካሁን ያወራናቸው ነገሮች እኮ ከዛ ከጠየቅኩ ጥያቄ ጋር እየተገናኘ አይደለም። ኢየሱስ ክርስቶስ ከተወለደ በኋላ የተወለዱ ኢየሱስ ክርስቶስ የእሷ የበኩሯ ልጅ እንደሆነ እኮ እናውቃለን። ከዛ በፊትም ወንድም እንዳልተገናኘች እናውቃለን አይደለ? ስለዚህ ከዛ በኋላ የተወለዱ ናቸው እንጂ ከእሱ በፊት የተወለዱ ናቸው ምናምን ምናምን የሚል ነገር አልሰጠውም። ነገር ግን ከዛ በኋላ የተወለዱ ወንድሞች እና እህቶች አሉት ብሎ መጽሐፍ ቅዱስ ያው በኩር ስላለ ነሰሰሪ ቀጣይ ልጅ አለ ያስብላል ዳጊ። ወንድሞቹና እህቶቹ የገዛ ወንድሞቹም አላመኑበትም ነበር ይላል አይደል? የገዛ ወንድሞቹን ማለት ቅድም መለስኩኝ። አሁን ደግሞ በኩር የሚለውንም ልመልስልህ ብዬ ነው ከመውጣቴ በፊት አንድ አፍታ። በኩር የሚል ቃል ስላለ ብቻ ቀጣይ ልጅ አለ ያስብላል? በረንብ ያስብላል።
اشي من البعض يبقى على بوحنا لوبت بوتا لا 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 سايو لازم كمصحف قدس لا سايه داغي لازم كمصحف ልነግረኝ ይችላል ሌላ ታሪክ ነገር ግን እዚህ ጋር የበኩር ልጅ ስላላት ብቻ አይደለም ወንድምና እህት አለው የሚለው ነገር ያነሳው ነገር ግን መጽሐፍ ቅዱስ ይሄን ይላል ብዬ በግልጽ ነው አርም አመጣቼ ጠየቁ በኩር የሚለው ምን ማለት እንደሆነ ላሳየ ብዬ ነው ዳኪ በኩር የሚለው በመጀመሪያ ደረጃ በቃ የመጀመሪያ የሚወለድ ብቻ ነው በቃ የመጀመሪያ የተወለደ እሱ በኩር ነው ነሰሰርሊ ቀጣይ ልጅ አይጠበቅም ለምሳሌ ዘውልቁ ላይ አውጣ ዘውልቅ ምዕራፍ 3 ዘውልቁ ዘውልቁ ምዕራፍ 3 አውጣው አንተ አውጣው አንተ አውጣው ለዚህ ስለማንስማማ አውጥቶ ብላችኋል ዋኪ እና ማሳት 40 ላይ እንዲህ ነው የሚለው ምን አልከኝ ዮባይ በቃ ካለማ አንብብ ከሌለ ላውጣለ ለለ ነበር እሺ ይሄው በቃ ላንብብ ይሄው አለ ዘውልቁ እንዲህ ይላል ይሄው እሺ እሺ ዘውልቁ ምዕራፍ 3 ቁጥር 40 ላይ እግዚአብሔር ሙሴን እንዲህ አለው የእስራኤልን ልጆች ወንዱን በኩር ሁሉ ቁጠር ማንን ቁጠር ወንዱን በኩር ሁሉ ቁጠር በኩረን የሚቀጣው የሚቆጠረው እሺ ከአንድ ወር ጀምሮ ከዚያ በላይ ያሉትን የስማቸውን ቁጥር ወሰደ ያለ ከስንት ከአንድ ወር ጀምሮ ያሉ ምንን በኩራትን ያንድ ወር በኩር ፖሲብል ይሆናል አሁን በኩር ሲባል ግዴታ ቀጣይ ልጅ መኖር አለበት ካልን ያንድ ወር በኩር እንዴት ኖረ ምክንያቱም የሆነ ልጅ ተወልዶ ገና አንድ ወር ሆነ ቀጣይ ልጅ ይወለደ ቀጣይ ወንድም ወይ እህት ሊኖር ይችላል ገና ያንድ ወር ሆኖ ይኖራል ዳግ በኩር የመጀመሪያ እንደሆነ አውቃለሁኝም አምናለሁኝም ነገር ግን ከበኩሩ አይ ስለዚህ ቀጣይ ግዴታ ያለው አስብልም ነው ኦኬ እሱን እኮ ነግሬያለሁ አሁን አለው ግዴታ ሳይሆን ነገር ግን እንዳለው የሚያሳይ ክፍል አለ ብዬ ነው ያሳያለሁ እንጂ በኩር አሁን በቃ ቀጥል ቆይ በቃ ያ አሁን በጣም ብዙ ሳሰጥቻለሁ ዳጊሻ ቤታችን መተ በኃይልሻው እንደማችን በኩል ስለወራህን እግዚአብሔር ያክብርልን ብዙ አውርተናል ምናልባት ደግሞ አይስ የተወሰነም ደግሞ ድል እንስጠው የሚሉ ወንድሞች ካሉ እነሱ ደግሞ ይቀጥሉና ያወሩሃል እኔ ዝምባውና ምግብ ልብላ ኦኬ ወጣ ልበል እናንተ ቀጥል ዝምባው አግኝ ወይ ልደትን አስገባውና አይ እና እስክትመለስ ድረስ ስልጣን ሙሉ አርግልኝ እሺ አቡ መነጽሩን ትቶ ገብቷል እንግዲህ ወንድማችን ይታያይ ማናቀም ተላለ 1400 ሰው ኃይሌ ክርስቲያን ነው በሱ ስልክ ሌላ ሰው ነው የሚያወራውና ቀድም ላለማቋረጥ ነው ብዙ ሰው ኦርቶዶክስ መስሏቸው የራሱ ያኪን ፕሮፋይል ስላደረገ ምናምንና ኃይሌ ክርስቲያን ነው አሁን ያወራው ድምጹን የሰማነው ፕሮቴስታንት ነውና በጓደኛው ስልክ ስለገባ ነው እሱ እንደዚህ ያዙት ወንድማችን ደግሞ ጥቅስን በጥቅስ ለማጣፋት ከመሞከር ይልቅ መጀመሪያ ክፍሉ ምንድነው የሚለው በጣም መሰረታዊ ነው አሁን ለምሳሌ በኩር የሚለው እኮ የመጀመሪያ ልጅነት አስገብቼ ነው እንትናን ማያውቀው ላንቺ ምስተ ደፊባቸው የታለሽ መጠይቀሽ ነበር የለሽም ላስገባሽ ስል ማነሽ ደፊባቸው የቱ ጋር ነሽ ሄሉ ሄሉ ነው ሄሉ ስማን ደፊባቸው አለች አንቺ የተመታሽ ሴት ይሆን አለም እንዲል አካውንት አለ እስኪ አስገባክ አንዷ ለማንድ ቁጥር ምንስልች አይ እሺ እሺ ያው ላንተም ሰጥቻለሁ አው ቆይ አለች የሳቅ ነይ ግቢያ አኬ ጊፍት ካልሰጣው ታስቀማኝ ምን አዴ አጀሪው እኔ አበባ እንዴት እንደጋባለ ልደት እዚህ ቤት ውስጥ አኬ የኛ እንቁ ብዬ ጽፌ ነው የገባሁት እኔ ራሱ አኬ የኛ እንቁ ብዬ ስጽፍ ነው ያስገባኝ እኔ ከአንድ እስከ 12 ጻፍኩ እኮ አንተ ደከመኝ አንድ ጻፍኩ 2 3 12 ደረስኩኝ እየጻፍኩ አላየሁም ክርስቶስ ሚካኤል ለምን ነው የምትለው በሚካኤል አይናልሽ አላየሁም ክርስቶስ በሚካኤል ዋስ ነው የገባሁት በስተመጨረሻ ዘበልባክ አዲሱ መደበኛ ትርጉም እናነሳዋለን ጋይስ እንትን በሉና አውሩ አላነሳው እንደዛ ሲቀያየር የነበረው እዴ ደፊባቸው መጣለች በቃ ቀጥል እኔ ምን ይላል ሰላም ሰላም አሉ ማማዝነሽ አታውቅም ወይ የተባለው ይሄን ትንታኔ ነው አይ ምንም እንዴት አታውቅም የተባለው ይሄን ትንታኔ የቱን
ይሄን ትንታኔ ነው። ከመንፈስ የተወለደ መንፈስ ነው የተባለው ነገር አልገባውም። ስለዚህ ከመንፈስ የተወለደ የእስራኤል መምህር ከመሆኑ ጋር ምን አገናኘው? መሀል አትግባ። ለአንተ ብዙ ደቂቃ እየተሰጠ ነው። ባይዜ ጨርሳለህ ደቂቃህን። በእርግጥ የእስራኤል መምህር ከመሆኑ ጋር ምን አገናኘው ብዬ ነው። የእስራኤል መምህር ከመሆን ጋር የተገናኘበት ምክንያት ዳግመኛ የመወለድ ጉዳይ ስላልገባው፣ ከመንፈስ መወለድ ማለት ምን ማለት እንደሆነ ስላልገባው። ከመንፈስ መወለድ ማለት ደግሞ በክርስቶስ የመስቀል ላይ ስራ አምኖ የዘላለም ሕይወት ማግኘት ነው። የእስራኤል በአውዱ መሰረት ሌላ ቦታ ላይ ሳትሄድ በአውዱ መሰረት ኢየሱስ ክርስቶስ እየተናገረ ያለው ይሄንን ነው እንጂ ስለ የእስራኤል መምህርነትን ከዳግም ውልደት ጋር ምን አገናኘው? አሁን ይህማ የክርስቶስ አሁን እኮ በአዲስ ዓመት መጥቶ ይህን ነገር አስተማረ፣ ነገረን፣ ቃል በቃል ነገረን። የእስራኤል መምህር ሲሆን ይሄ ሰው የእስራኤል መምህር ሲሆን ይኸው ልንገር፣ ይሄ ሰው የእስራኤል መምህር ሲሆን አንድ ያልተረዳው ነገር አለ። እሱም ደግሞ ምንድን ነው? ቁጥር 15 ላይ ያለው ሙሴ በምድረ በዳ እባብን ሰቅሏል። ኦኬ፣ በእርሱ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። ይህን ታይፖሎጂ አልተረዳም። የዘላለም ህይወት የሚገኘውና ከመንፈስ መወለድ የሚገኘው ኦኬ፣ በዚህ መንገድ ነው። ይህን ካለመረዳቱ የተነሳ የእስራኤል መምህር ደግሞ ይሄ ነገር መረዳት ይቻላል። ከተቻለ ከብሉይ ኪዳን ጥቅስ ብታሳየኝ እንደዚህ ብሎ ያብራራኝ ነው። እሺ ወዳጅ፣ የእስራኤል መምህር በመሆኑ ምክንያት ሙሴ በምድረ በዳ እባብን የሰቀለበትን ምክንያት መረዳት ነበረበት። ሰዎች እሱን በማየት ብቻ እንደሚድኑ ኦኬ፣ አምነው ብቻ ወደ እሱ በመመልከት እንደሚድኑ መረዳት ነበረበት። ሶ ይህንን ታይፖሎጂ ኢየሱስ ክርስቶስ አምጥቷል። ከመንፈስ የተወለደ ማለት ምን ማለት ነው የሚለውንም ሲያብራራ ከመንፈስ የተወለደማ በዚህ የመስቀል ላይ ስራ እኔ በምሰራለት ስራ ያመነ ነው። ከመንፈስ መወለድ ማለት ይሄ ነው እያለ እየነገረው ነው። ስለ እድሳት አይደለም፣ ዳግም መወለድ እድሳት አይደለም እያልክ ነው። ኦኬ፣ የእድሳት ጉዳይ ሌላ ቦታ ነው የምናነሳው እንጂ በዚህ ክፍል ላይ አናነሳው። እሺ፣ እንደ ላሳይሽ አንድ ነገር። ይሄ ክፍል አውዱ የሚናገረው ላሳይሽ፣ ይሄ ክፍል ከዚህ ክፍል አትወጣም። ይሄ ክፍል አውዱ የሚናገረው ከዚህ ክፍል አልወጣም። ከፍ አድርግልኝ ንት የኔ ዳን ወራይት። እሺ፣ ይህ አዲሱ መደበኛ ትርጉም ነው። እነሆ አዲሱ መደበኛ ትርጉም ወራይት። ዮሐንስ ወንጌል ምዕራፍ ሶስትን እያብራራን ቁጥር ስምንትን በምን መልኩ ያብራራል? መንፈስ ቅዱስ ኃያል ነው የሰውን ልብ ቢንጎ በማደስ የሰውን ልብ በማደስ ረገድ ባሻው መንገድ ይሰራል። አዲሱ መደበኛ ትርጉም ሲናገር ፈረሰ ይላል፣ የድሮ እትም ሲናገር ደግሞ ወደቀ ይላል። አሜን ነው ወይ? እኔ እኮ ሁለተኛ ላይ አዲሱ መደበኛ ላውጣ ስትል ዳኒ እንደዛ መከራውን ሲያይ አልገባኝም ነው። ለምን ፈራው ላለው ለካ መጀመሪያ ቦምብ አፈንድተ ነው። ቢንጎ በላቸው እኮ ስቴ ነው ቢንጎ የበላቸው እንዴ። እኔ በጣም መከራውን አየ ዳኒ እና እንዳይከፈት ማለት ነው። አላስወራ ይላል፣ አላስከፍት ይላል። በግድ ነው ከፍ ራሱ ያደረገውና ለምን ፈራ ያን ያህል እንዲህ እንትን እያልኩኝ አላየሁትም ነበር አዲሱ መደበኛንም እና ከዛ ለካ መጀመሪያ ቦምብ ስላፈነዳ ያ ከሚደገም እንዲህ ባረግ ይሻላል ብሎ ነው ለካ። ያሳዝናል። ለማንኛውም እሱ እናየዋለን። ሞዴሬተሮች ሰው አስገቡ። ኦቦሌሶ ልደት በገነጋ ዱፍቴ ማን ነው ባለስልጣኑ? እና ቀደም ለወንድማችን እያልኩ የነበረውን ልጨርስ ያቋረጠኝን ይህ ሰውዬ እና የሆነ ጥቅስ ሲነሳ ማለት ነው መጀመሪያ አቡም አለው ሞዴሬተር፣ አንተንም ላድርግህ መሰለኝ። ቆይ እኔ ብቻ ነኝ የሌለኝ? አዎ የእኔ ቤተሰቦች ይፋረዱኝ። እና የሆነ ጥቅስ ሲነሳ ጥቅሱን በደንብ መረዳት ይፈልጋል። ቶሎ ብሎ አይ ልታመጣ ትችላለህ ምናምን ብሎ ወደ ሌላ ወደ እኛ ወደምንፈልገው ዓላማ ከመሄድ በፊት ያ የሚጠቅሰው ሰው ራሱ የጠቀሰው ምንድን ነው ሀሳቡ የሚለውን በደንብ ልንይዘው ይገባል። እና ከሆነ ሀሳብ ወጥተን መጀመሪያ ንጹህ ሆነን መጽሐፍ ቅዱስ ጋር እንምጣ። ብዙ ጊዜ የምንቸገረው የእኛን ሀሳብ ይዘን መጽሐፍ ቅዱሱን ልናናግረው ስለምንሞክር ነው። እና ባለፈው እስፒር የያዛት አንድ እንትናለች እና ምንድን ነው ምን በመጽሐፍ ቅዱስ የሚል አለ ርዕስ የነበረው እና ዮሐዴ ካስታወስከው አንዱ ገብቶ ሙስሊም ነው ቁርአን ብሎ አነበበው። ምን ነበረ ዮሐዴ? ቅዱስ ቁርባን በመጽሐፍ ቅዱስ የሚለው ቅዱስ እና ቅዱስ ቁርባን የሚለውን ርዕስ እሱ ገባና፣ እሺ ለምን ገባ ሲባል ቅዱስ ቁርአን ስለተባለ ነው አለ።
አያችሁ ጽሑፉ እኮ ቅዱስ ቁርባን ነው የሚለው እሱ ግን አይምሮ ውስጥ ባለው ያነበበው እሱ ጋር ቅዱስ ቁርባን ነው እሱ ጋር ያለው ሐሳብ ማለት ነውና አነበበው በራሱ ሐሳብ እና መጽሐፍ ቅዱስም ብዙ ጊዜ ችግር የሚገጥመው መጽሐፍ ቅዱስ ላይ ይሄ ነው ሰዎች በራሳቸው ሐሳብ ያነቡታል እና ያ ስላለ ከዛ ሐሳብ እንውጣ በጣም ጥሩ ማብራሪያ ተሰጥቶበታል ወንድማችን ስለመጣና መሰግናለን ወደ ዋናው ራሳችን እንመለሳለን አሁን አቡ የገባ ሰው አለ አናግር አኬ ደሞ ፖዛቱ አቡ አለ ቀጥል ነው እንደ እሺ ማን ላስቀድም ቀድሞ የገባ ሰው ከአቡ ቀጥሎ ማን ነው አንዱ ዓለም ነው የገባው መሰለኝ ይሁድ አይ ከኛ አረከኝ ከልደት እና ከይሁድ ይሁድ ነው መሰለኝ ይሁድ ይሁድ ቀጥል ቀጥል ይሁድ ልደት ቀጥል በቃ ልደት አንተ ቀጥል ጥምቀት ላይ ነው አንዱ ዓለም እናናግረው ልደትን ደግሞ ከፍ አድርገልኝ ታ የመግዘፍ ምራፍ አንዲ ዲያት አትክፉ አሳነስከኝ ታፋፍራለ እና ተደስቼ ሳልጨርስ እሺ ይታለ ነበር አንዷለም ሰላም ብያለሁ ሰላም ላንተ ይሁን ይስማልኝ ድምጽ ነው እሱ ያንተ ይስማል ያንዷለም አቀረ ተስፍሻለ ተስፍሽን አናግር አንዴ እሺ ተስፍሽ አሁን ማውራት ኃይሌ ነኝ በቃ ከታች ወኝ ላዳምጣችሁ እና በርቱ ወንድሞቼ የተባረኩ እግዚአብሔር ይስጥልን ቃልዎት ያሰማልን ይላል እሺ እግዚአብሔርን አጥፍ እግዚአብሔርና ወንድሞቼ አንዳስተይ ምናልባት ለእናንተ መስጠት ይችላል ነው እሺ አጭር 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 አይ ብናልባት ብዙ ጊዜ እኔ ከታተላችኋለሁና ሁላችሁንም አብዛኛው ጊዜ የምታስገቡት ፕሮቴስታንቶች ነውና እኛንም ኦርቶዶክስ የሆኑንም አስገቡና የተለያየ ጥያቄ ሲኖረን እዛው እርስ በራሳችን እንድንመላለስ ጥሩ ነው ጥያቄው ስላሉ እንድትመለሱልን እኛንም ብታስገቡን ገስ ላይ አሪፍ ነውና ተባረኩ እሺ እናመሰግናለን